سلا قدوسان يمتسمو بچات هونو انرسون لممسلم تتاطارو انجي لغيزيون بچا يمتادنقواچو اتهونو وربيتاچو بچا ساهون ود لبوناچو ساطيم زلقاو انديغوا ادرغو زوت راسواچو بلبوناچو غوادا انديغوا ادرغواچو انانتون تتاو يهدو زندم اتفقادولاچو يهن يادرغاچو اندهون زوت رياياچواچو تبرتاللاچونا በእምነትም ተጻናላችሁ የለበሱትን የጽድቅ ጥሩር ያዙትን ምግባረ ወንጌል የእምነት ጋሻ የመዳን ራስ ቁር የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን ውድ የፍቅረ እግዚአብሔር ሚዲያ ተከታታዮች መካናተ ወልደ ነጎድጓድ የተሰኘው አምዳችን እነሆ ተጀመረ በዚህ ዝግጅታችን የቅዱስ ዮሐንስ ወልደ ነጎድጓድ ታቦታት ያሉበትን አድባራት እየጠቀስ የምንዳስስ ይሆናል እስከ ፍጻሜው አብራችሁን እንድትቆዩ በሉል እግዚአብሔር ስም ጋበዝኩ ሰናይ ጊዜ ከሐዋርያት መካከል አንዱ የሆነ ክቡር ሐዋርያ ቅዱስ ዮሐንስ ወልደ ነጎድጓድ ነው ይሐዋርያ ሰማይት ዘእንበለደም እየተባለ ይጠራል ይህስ እንደምን ነው ቢሉ እንደሌሎች ሐዋርያት ካረማዊ ንግስታት ዘንድ መከራን ቢቀበልም ሞት አልደረሰበትምና ነው የቅዱሳን ምስክርነት ወአይነቱ እጅግ ልዩ ልዩ ሲሆን ስለ እግዚአብሔር የሚያደርጉት ተጋድሎ ፍጻሜ ሞትን ይቀበላሉ ይሐዋርያ ቅዱስ ወንጌልን በታናሹ አስያ ለሰባቱ ማህበረ ክርስቲያናት አስተምሯል ሰብኳል ሐዋርያው በተለይም በኤፌሶን ብዙ ሐዋርያት ያስተማሩ ቢሆንም የተፈለገውን ያህለው ጣለ መጣችም ነበርና ከደቀ መዝሙሩ አብሮኮሮስ ጋር ወደዚያው አቀና በዚያም ብዙ አስተምሮ ታላቅ ተአምራትንም አድርጎ ህዝቡን ወደ እውነት መንገድ መርቷል ስለዚህም ምክንያት ኮከብ ዘኤፌሶን እየተባለ ይጠራል የዚህ ሐዋርያ ክብር እጅጉን ከፍ ያለ ነው ቅዱሳን ቢበቁ መላእክት ሊያዩት ቻላቸው ይሆናል ቅዱስ ዮሐንስ ግን መላእክት እንኳን ሊያዩት ይከብዳቸዋል ጌታውን እስከ መስቀል ስር የተከተለ የክርስቶስን እናት ድንግል ማርያምን እናት እናት ተብሎ በአደራ የተሰጠችው ከፍጥረታት ወንጌል ከድንግል ማርያም በቀር የሚልቀው የሌለ ታላቅ ሐዋርያ ነው ነጻሪ ሰማያት የሆነው ይሐዋርያ የተጋድለው ፍጻሜ እንደ ሌሎች ሐዋርያት በሰይፍ መመተርም ሆነ በእንጨት መሰቀል አልነበረም ይልቅስ ፈጣሪ በማይመረመር ጥበቡ ሞትን ሳይቀምስ እንዲሰወር አድርጎታል ምስክርነቱንም ያለ ስጋዊ ረፍት ፈጽሟልና ሰማይት ዘንበለደም ተብሏል የእርገቱ ወይንም የመሰወሩ ነገርም ጥር 4 ቀን ይታሰባል ታዲያ በጥር 4 ቀን በዓለ ንግሱ በታላቅ ድምቀት ከሚከበረባቸው አድባራት መካከል አንዱ ዣት ደብረ ጸሃይ ቅዱስ ዮሐንስ ቤተክርስቲያን ነው ቤተክርስቲያኑ ከመዲናችን ከአዲስ አበባ 120 ኪሎ ሜትር ከዞኑ ዋና ከተማ ደብረ ብርሃን 90 ኪሎ ሜትር ከወረዳው ዋና ከተማ እናዋሪ ደግሞ 25 ኪሎ ሜትር ርቀት ላይ በሰሜን ሸዋ ዞን በመረትና ጅሩ ወረዳ በጃትና የቆሮ ቀበሌ በጃት ጎጥ ይገኛል ቤተክርስቲያኑ በ1746 ዓመተ ምህረት የተመሰረተ ጥንታዊና ታሪካዊ ደብር ነው ጥንታዊ ከመሆኑም የተነሳ የበርካታ ታሪካዊ ቅርሶች መገኛም ጭምር ነው ከዚህም ባለፈ የቅዱስ ጊዮርጊስና የቅዱስ ተክለ ሃይማኖት ጠበል በመፍለቁ በርካታ ድውያን እየተፈወሱበት ይገኛሉ በዚህ ታላቅ ደብር ጥር 4 ቀን የሐዋርያ አባታችን አመታዊ ክብረ በዓል በታላቅ ድምቀት ይከበራልና መገኘት የምንችል ሁሉ በቦታው ተገኝተን በማክበር የረዲት በረከቱ ተካፋይን ሆን ዘንድ ይሁን ጊዜ መልእክታችን ነው ይህንንም መረጃ ያገኘነው ከሞረትና ጅሩ ወረዳ ባህልና ቱሪዝም ጽፈት ቤት ነው ሌሎች የሐዋርያው ታቦታት ያሉበትን መካናት ወደ እናንተ ማድረሳችንን ቀጥላለን የጥራራት ሰይበለን